ሰላም ጤና ይስጥልኝ አድማጮቻችን ዛሬ ስለ ጃፓን ሰፊ ትንታኔ እናቀርባለን በቅድሚያ ሰብስክራይብ እንድታደርጉ በአክብሮት እየጋበዝን እስከ መጨረሻው እንድትከታተሉን በአክብሮት እንጠይቃለን ጃፓን ስለጠኑ ከሚባሉ ምዕራባውያኖቹ ጋር ሲነጻጸሩ በትንሹ 20 ዓመታትን ጥለዋቸው ሄደዋል ህዝቦቿ ደማቸውን አፍስሰው አጥንታቸውን ከስክሰው የዛሬዋን ሀገራቸውን ገነቡ ቢባልላቸው አያንስባቸውም ስልጡን ናቸው ሰው አክባሪም ናቸው ሀገራቸውን አብዝተው ይወዳሉ ሳይሆን ያፈቅራሉ ስልጣኔ ማማው ቢታይ ጃፓን ላይ ነው የህዝብ ቁጥራቸው ቀላል አይደለም 126 ሚሊዮን ገደማ ናቸው ቤት አልበላሽ ያለህ Sony ቴሌቪዥን የነሱ ነው ያሳደገህ ብረቱ Hitachi ፍሪጅ የነሱ እጅ ያረፈበት ነው ሀገራችንን ብቻ ሳይሆን ዓለማችንን ያጥለቀለቀው Toyota መኪና የነሱ ጥበብ ውጤት ነው Nikon እና Canon ካሜራዎች የነሱ አሻራዎች ናቸው እንደዛ በፍቅር የምትወደው Toshiba ላፕቶፕህ የነሱ ነው Mazda Lexus Mitsubishi Honda Nissan Isuzu Suzuki ምናምን የምትላቸው መኪናዎች የተፈበረኩት በእነሱ ነው እጃቸው የነካው ምርት ሁሉ ብሩክና ብረት ነው ከሁሉም በላይ የሚደንቀኝ የጃፓናዊ የሥራ ባህል ነው የእረፍት ትርጉሙ አይገባቸውም የዓለማችን ረጅም ሰዓታቸውን በሥራ ላይ የሚያሳልፉ ዜጎች ጃፓናውያን ናቸው በሥራ ብዛት የሰው ልጅ የሚሞተው ጃፓን ውስጥ ብቻ ነው ሞቱን ካሮሺ ብለው ይጠሩታል በአመት ካላቸው የ20 ቀን ረፍት ውስጥ 10 የሚሆነውን እንኳን በአግባቡ አይወስዱም 63% የሚሆኑ ጃፓናውያን በእረፍት ሰዓታቸው በሚከፈላቸው ገንዘብ ደስተኛ አይደሉም ጌታዬ መንግስት የአመት እረፍታቸውን እባካችሁ ሰዱ በስራ ብዛትና ጭንቀት እየሞታችሁ ነው እስኪ ትንሽ ዘና በሉ ብሎ ሲለምን የምትሰማው የጃፓን መንግስት ብቻ ነው ከሌሊቱ 9 ሰዓት ላይ የጃፓን መንገዶች ብትመለከት ሽክ ብሎ ሱፉን ለብሶና ብሪፍኬዝ ይዞ ወደ ስራ የሚሄድ ሰው ብዙ ሰው ታያለህ አብዛኛው ጃፓናዊ ለምን ትሰራለህ ተብሎ ሲጠየቅ ሀገሬን ስለምወድና ብቁ ዜጋ ሆኜ መገኘት ስላለብኝ ብሎ ይመልስልሃል ያለረፍት ከመስራታቸው ብዛት የጃፓን መስሪያ ቤቶች ውስጥ ጠረጴዛቸውን ተደግፈው የሚያንቀላፉ ሰዎች ማየት የተለመደ ነው የታታሪነት የብርቱነትና ሀገር ወዳድነት መገለጫ ነው በአጠቃላይ ህዝብ ቁጥር ውስጥ 3% የሚሆነው ብቻ ስራ አጥ ሲሆን ሰዎች ስራ ፈትተው በመቀመጣቸው ምክንያት በጭንቀት ራሳቸውን የሚያጠፉባት ሀገር ናት ተማሪዎቿ ከዓለም ብቁ ተማሪዎች ተርታ ይሰለፋሉ 100% የሚሆነው የሀገሪቱ ወጣት በሚገባ ፊደል የቆጠረና ቀጥቅጦ የተማረ ነው ህፃናት ሀገራቸውን እንዲወዱ ቤተሰባቸውንና ማህበረሰባቸውን እንዲያከብሩ ተደርገው ያድጋሉ የጃፓን ትምህርት ቤቶች ውስጥ የጽዳት ሰራተኛ አይቀጠርም ለምን ካልከኝ ከትምህርት በኋላ ሁሉም መምህራንና ተማሪዎች ለ15 ደቂቃ ልብሳቸውን ቀይረው ትምህርት ቤት ውስጥ የሚገኙ ሁሉንም ክፍሎች ወይም መጸዳጃ ቤቶችን ጨምሮ እኩል ያጸዳሉ የጃፓን ተማሪዎች በሂሳብ ፊዚክስና ቋንቋ መጎበዝ ግዴታቸው ነው ተማሪዎች የፍቅር ግንኙነት መመስረት አይችሉም እሱ ብቻ ሳይሆን ትምህርት ቤት ውስጥ መሳሳም ሆነ መተቃቀፍ አይቻልም ያስቀጣል አለፍ ካለም ያስባርራል ገራሚ ነገር አንድ የዓለማችን ትልቁ አማካኝ የመኖሪያ እድሜ ያለው ጃፓን ነው አንድ ጃፓናዊ በአማካኝ 83 ዓመት ይኖራል ውፍረቱ እንደ ኃጢያት የሚቆጠርባት ጃፓን ውስጥ የተዝረጠረጠው ህዝብ ከ4% አይበልጥም
ጌታዬ ይህ አሃዝ አሜሪካ ውስጥ 40% ነው የመኖራችን ሚስጥር ስፖርት አሳና ቅጠላቅጠል ነው ይላሉ በታምነኝም ባታምነኝም ጃፓን ውስጥ 50,000 እድሜያቸው ከመቶ በላይ የሆኑ ሰዎች ይኖራሉ ገራሚ ነገር 2 የጃፓን ዋና ከተማ የሆነችው ቶኪዮ ውስጥ ብቻ 38 ሚሊዮን ህዝብ ይኖራል አዲስ አበባ ከ10 ሚሊዮን በታች ሆና ነው እንግዲህ ልንፈነዳ ያደረስነው ይህን 38 ሚሊዮን ህዝብ በብዛት ከቤት ወስዶ ወደ ቤት የሚመልሰው ባቡር ነው ባቡር ስለታዳ መሃል ላይ መብራት ጠፍቶ የሚቆመውን አይደለም የዓለማችን ቁጥር 1 ቀጠሮ አክባሪ ባቡሮች አሉት እዛ ነው አረፈዱ ከተባለ 6 ሰከንድ ነው አንዴ አንድ ባቡር 18 ሰከንድ አርፍዶ ጉድ ተብሏል ስራ በሀገሪቱ ባቡሮች መዘግየት ምክንያት ብታረፍድ ራሱ ባቡር ጣቢያው እገሌ የሚባለው ሰራተኛችሁ ያረፈደው በርሱ ድክመት ሳይሆን በእኛ እንዝላልነት ነውና ይቅርታ የሚል ደብዳቤ ሰጥቶ ትሄዳለህ በሰዓት ከ320 ኪሎ ሜትር በላይ የሚበሩ ቡሌት ትሬን የሚባሉ ባቡሮች አሉት እዛ ነው ጃፓኖች ጋር ባቡር ውስጥ ድምጽን ከፍ አድርጎ ማውራት ሳይቀር እንደ ነውር ይቆጠራል ገራሚ ነገር 3 የምትስተናገድበት ሆቴል ወይም ሬስቶራንት ውስጥ ቲፕ ለአስተናጋጅ መስጠት ነውር ነው ለአንድ አስተናጋጅ ቲፕ አስቀምጠህለት ብትሄድ እየሮጠ ተከትሎ ይመልስልሃል ለምን አንተን ማስተናገድ እንደ መንከባከብ ግዴታችን ነው ስራችን ነው ለዚህ ስራችን ደግሞ ደሞዝ ይከፈለናል ስለዚህ ተጨማሪ ብር በቲፕ መልክ መስጠት አይጠበቅብህም ይሉሃል እጅግ ሰው አክባሪ እናቱት ከመሆናቸው የተነሳ ማንኛውም ዕቃ ምግብ ወይም መጠጥ በሁለት እጃቸው እንጂ በአንድ እጃቸው በፍጹም አይቀበሉህም እነሱን ከወገባቸው ጎንበስ ብለው ነው የሚገርመው ቤት ውስጥ ውጭ ዋልክበትን ጫማ አድርጎ መግባት ነውር ነው አይደለም ቤትህ አንዳንድ ምግብ ቤቶች ሳይቀር ተስተናጋጆች ጫማቸውን አድርገው እንዲገቡ አይፈቀድም በር ላይ ሸበጥ ወይም ሲሊፐር ስለሚቀመጥልህ ቀይረህ መግባት ግድ ነው ገራሚ ነገር 4 የዓለማችን 3ኛው ግዙፍ ኢኮኖሚ የጃፓን ሲሆን ከአጠቃላይ ኤክስፖርት ከሚያደርጉ ምርቶች 23% የሚሆነው መኪና ነው 38% የሚሆነው ደግሞ ኤሌክትሮኒክስ ምርት ነው 98% የሚሆነው ህዝብ በብሔር በቋንቋና በባህል ተመሳሳይ ወይም ሆሞጂኒየስ ነው ጃፓናዊ እጅግ ስርዓት ያላቸው ሰው አክባሪዎችና በህግጋት የተመሉ ስለሆኑ ከሌላ ሀገራት ለስራም ሆነ ለጉብኝት የሚመጡ ሰዎች ጃፓን ውስጥ መኖር ይቸገራሉ ገራሚ ነገር 5 ለሀገር ቅድሚያ መስጠት ለሀገር ክብር መሞት ወይም መሰዋትና ለሰዎች ቅድሚያ መስጠት ጃፓን ውስጥ እንደ ባህል ይቆጠራል የታይታኒክ መርከብ በሰጠመችበት ወቅት እንደምን ብሎ የተረፈ አንድ ጃፓናዊ ወደ ሀገሩ ሲመለስ ራስ ወዳድነህ እንዴት መርከቧ ስትሰምጥ ከሞቱ ሰዎች ጋር አብራት ሞትም ተብሎ እንደ ተንቋሸሸ ይነገራል አስደማሚ ታሪክ በሁለተኛው ዓለም ጦርነት ወቅት እንደ ኢሮፒያን አቆጣጠር ከ1939 እስከ 1945 ጃፓን በአሜሪካ ከፍተኛ ሽንፈት እየገጠማት ተመጣለች ጃፓን የጦር ጀቶች በቀላሉ በአሜሪካ እየተመቱ መውደቅ ይጀምራሉ ወታደሮቿ ማለቅ ጀመሩ ጦርነቱ መሸነፋቸውን እየሆነ መጣ ጀመር በወቅቱ የጃፓን ንጉስ ጋር ወታደሮችና የጦር አውሮፕላን አብራሪዎች እየተሸነፉ መምጣታቸው አሸማቋቸዋል እንደ አምላክ የሚታየው የሀገሪቱ ንጉስም ተሸንፋችሁ ከምትመጡ ለሀገራችሁና ለዙፋኔ ክብር ስትሉ አጥፍታችኋቸው ጥፉ ብሎ አዘዛቸው የጦር አውሮፕላን አብራሪዎቹ ሳያቅማሙ ተስማሙ ራሳቸውንም ካሚካዝ ፓይለትስ ብለው ሰየሙ ለሀገራቸውና ለንጉሱ ክብር ሲሉ የሚያበሩት የጦር አውሮፕላን ውስጥ ቦምብና ጋዝ ነዳጅ ነው ቀጥታ አሜሪካ የጦር መርከቦች ያሉባቸው ቦታዎች ጋር በከፍተኛ ፍጥነት በመብረር ራሳቸውን መከስከስ ጀመሩ ይህንን ያደረገው አንድ ጃፓናዊ ፓይለት አይደለም በብዙ ሺህ የሚቆጠሩ ጃፓናዊ ፓይለቶች ናቸው በዚህ ሂደት 34 ግዙፍ የአሜሪካ የጦር መርከቦች
እንዲሰምጡና ከፍተኛ ውድመት እንዲደርስባቸው አደረጉ። በአንድ ተልኮ ብቻ ከ5000 በላይ የአሜሪካ ባህር ኃይሎች እንዲሞቱ ማድረግ ችለዋል። እንደምትሞት ያወቅ የጦር አውሮፕላንህን ውስጥ ቦምብና ጋዝ ጭነህ የጠላት መርከብ ላይ ወስደው መከስከስ ምን ያህል ድፍረት እንደሚጠይቅ አስበው። አሰቃቂ መገባደጃ። በጃፓን ጥቃት ደርሶብኛል በማለት አሜሪካ ለመጀመሪያ ጊዜ በሰው ልጅ ላይ ሂሮሺማና ናጋሳኪ የሚባሉ ሁለት ከተሞች ላይ አቶሚክ ቦምቦችን ጣለች። በአንዴ ከ150,000 እስከ 200,000 የሚጠጉ ንጹሃን ጃፓናውያኖችን በሁለት ቦምብ ስልቅጥ አድርጋ በላች። ጃፓንም በመጨረሻ ተሸንፋለሁ ጦርነቱ ይብቃ ብላ እጅ ሰጠች። ሁለተኛው የዓለም ጦርነት ያን ያበቃ። የሩቅ ምስራቋ ጃፓን አቶሚክ ቦምብ የተጣለባት የመጀመሪያውም የመጨረሻውም ሀገር ሆና አለፈች። ግን ፍጹም ይቅር ይባባላሉ ተብሎ የማይታሰቡት ሁለቱ ሀገራት ከአሜሪካ በኋላ ወዳጅ ሆኑ። ከዓመታት በኋላ ወዳጅ ሆኑ። ታሪክ አለፈ። አሜሪካ ይህንን ታሪክ ይቅር የማይለው ወንጀል ለማንጣጣት በሚመስል መልኩ ጽኑ የጃፓን ወዳጅ ሆነች። መሰረተ ልማቶቿና ከተሞቿን ገነባች። ሁለቱ ሀገራት በውትድርና፣ በንግድ፣ በኢንቨስትመንትና በቴክኖሎጂ እጅግ የተሳሰሩ ሀገራት ሆኑ። መልካም ቆይታ። ስላዳመጣችሁ እናመሰግናለን። ሰብስክራይብ እንድታረጉም በአክብሮት እንጠይቃለን።